ጨቅላ ህጻናትን እንቅልፍና ምቾት የሚነሱ ሶስት ዋና ዋና ነገሮች አሉ አንደኛ ቁርጠት ሁለተኛ ሆርስጥ ጋዝ ወይም አየር ሶስተኛ ሰገራ በአግባቡ አለማስወጣት ታዲያ እነዚህ ነገሮች ከምንድን ነው የሚፈጠሩት መፍትዎቻቸውስ ምንድን ነው ጥና ይስልን እንዴት ናችሁ ዶክተር ፋሲልነኝ የህፃና ስፔሻሊስት በዛሬ ቪዲዮ ስለ ጨቅላ ህፃናት ሆድ ቁርጠት የተወሰነ መንስ ነግራችሁና መፍትዎች የሚሆኑ ወደ ስድስት የወዱ ስፖርቶች አሉ ለሆድ ቁርጠት ብቻ ሳይሆን ጋዝ መብዛት ካለ ሰገር አለወጣ እያን የሚቸገሩ ከሆነ አንጀታቸው ካልዳበረ በቀላሉ ተጠቅመን የወዳቸውን ጋዝ በማስወገድ እረፍት መስጠት የምንችልበት ስድስት የወዱ ስፖርቶች ነግራችኋለሁ መጨረሻ ላይ ደግሞ አንድ ጨቅላ ህፃን በጣም እያለቀሰ የሚያስቸግረውን ከሆነ በ ደቂቃ ወይም የሚችል አንድ ቀላል ዘዴ ያለ ይህንን መጨረሻ ይነግራችኋለሁ አብራችሁን ቆዩ በነገራችን ላይ ብሩኪድስ ዩቲብ ቻናላችን በባለፈው ሁለት ሳምንት ሀክ ተደርጎበት ስለነበረ እንደ በፊቱ በደንብ ሪች የለውም እና ሪች እንዲኖረው ለብሶ እንዲደርስ ላይክ አርጉ ጥያቄ ካላቸው ኮሜንት አስፍሩልን እንዲሁም ለሌሎች ሼር አድርጎ ከዛ በተጨማሪ ደግሞ እንደ አማራጭ ሁለተኛ ዩቲዩብ ቻናል ከፍተናል ምናልባት ይህ ቢዘጋብን እንደ አማራጭ ብሮኪድስ ክሊኒክ ብለን የከፈትነው አለ ሊንኩን ዲስክሪፕሽን ላይ እናስቀምጥላችኋለን እዛ ላይ ሰብስክራይብ አድርጋችሁ እንደ አማራጭ በዛም መጠቀም ትችላላችሁ ስለዚህ የጨቅላ ህፃናት ሆር ቁርጠት የምንለው መቼ ነው በነገራችን ላይ ሆር ለማለት ራሱን የቻለ ዲፊኒሽን ወይም ክራይቴሪያ አለው ክራይቴሪያዎቹ ሶስት ናቸው የመጀመሪያው ክራይቴሪያ ምን ይላል አንድ ህፃን የጨቅላ ህጻናት ሆድ ቁርጠት አለው ለማለት ኢንፋንታይል ኮሊክ ለማለት በ24 ሰዓት ውስጥ የሚያለቅስበት ሰዓት ተደምሮ ከ3 ሰዓት በላይ ካለቀሰ በሳምንት ውስጥ ከ ቀን በላይ ካለቀሰ እንዲሁም ይህ ነገር ለሶስት ሳምንት በተከታታይ የሚቆይ ከሆነ በትክክል ቁርጠት ወይም ኮሊክ እንለዋለን ማለት ነው ታዲያ ምክንያቶቹ ምንድን ናቸው አንደኛውና ዋነኛው ምክንያት የአንጀት ያለመዳብር ችግር ሲሆን አንጀት ውስጥ የሚመረቱ ኬሚካሎች ሆርሞኖች በደንብ ማችር ስለማይሆኑ ሆርቁርጣት ሊያስከሰቱ ይችላሉ ልጁም ሊያለቅስ ይችላል ሁለተኛው ደግሞ የጋዝ መብዛት ነው የጋዝ መብዛት ኖሮ ከወተት ሊሆን ይችላል ወይም ከሌላ ምክንያት ጋዙ በደንብ አኮሞዴት ካላደረገ ጋዙ በደም የማያስወግደው ከሆነ ሆርቁርጣት ሊያስከትልበት ይችላል ሶስተኛው ምክንያት ደግሞ የወተት ያለመመቸጥ ወይም ላክቶስ ኢንቶለራንስም ሊሆን ይችላል ለምሳሌ የእናት ወተት ከሆነ እናትየዋ የምትጠቀማቸው ምግቦች ራሱ ፋክተር ይኖረዋል ለምሳሌ ላሞተት የምትጠቀም ከሆነ አንድ እናት የላም ወተቱን ሙሉ ለሙሉ አቁማ መሞከር አለባት ወይም ደግሞ ሻይና ቡና የምታበዛ ከሆነ ሙሉ ለሙሉ አቁማ መሞከር አለባት ምናልባት እነዚህ ነገሮች ሲቆሙ ልጁም ሰላም ሊያገኝ ይችላል ሌሎች ህጻናት ደግሞ ሆር ቁርጠት ሳይኖራቸው ወይም በጣም ሳያለቅሱ ዝም ብሎ የሚንጠራሩ ካካለ ማለት የሚቸገሩ ፊታቸው ፍም የሚመስል የሚንጠራሩና ና የሚጨናነቁ ቤቤዎች አሉ ይህ ግረንቲንግ ቤቢ ሲንድሮም ይባላል ምን ማለት መሰላችሁ አንጀታቸው በአለመዳበሩ ምክንያት የሚመጣ የጋዝና የሰጋራ ያለመውጣት ችግር በእንግሊዝኛው ኢንፋንት ዲስኪዚያ ይለዋል ይህ ችግር በጣም ብዙ ህጻናት ላይ አለ እንደም ከሆድ ቁርጠት ከሚያስቸግራቸው ህጻናት ይልቅ በዚህ በዲስኪዚያ በምንለው ችግር ብዙ ህጻናት የሚሰቃዩሉ አሉ ታዲያ ለሆድ ቁርጠትም አለመዳበርም ለመዳበርም ለምንለው መፍትሄ የሚሆኑ ወደ ስድስት የሁድ ስፖርቶችን ልንገራችሁ የመጀመሪያውና ቀላሉ የሆድ ስፖርት ታሚታይም ይባላል አክ ተሚታይም በዋነኝነት የሚያሰራው የአንገት የጀርባ ጡንቻዎችን ሲሆን እንዲሁም ሆድ ላይ ጫና በማድረግ ጋዝ እንዲንሸራሸር ጋዝ እንዲወጣ ይረዳዋል ታሚታይ ማለት ህፃናት ሲናቁ ገና ከአራት ሳምንት ጀምሮ አንዳንዱ ኢቭን ከመወለዱ ጀምሮ የሚሞክራለ በሆዳቸው እያስተኛል የምናጫወታቸው የምናለማመዳቸው የስፖርት አይነት ሲሆን እንደ ስፖርትም ነው እንደ ጨዋታም ነው ይህ ነገር በደንብ ማቹር ከሆኑ በደንብ ዴይሊ የምናሰራቸው ከሆነ ልክ ሁለት ወር ወይም ሶስት ወር አካባቢ አንገታቸው በደንብ ደግፈው ቀና ብለው ይሄዳሉ ያ ማለት ግን ዳዴ ይላሉ ማለት አይደለም ዳዴ የምንጠብቀው ዘጠነኛ ወር አካባቢ ነው ታዲያ ዳዴ እንዲሉ ራሱ ይተሚታ የምንለው ነገር በጣም ወሳኝ ነው ስለዚህ ህጻናት ቶሎ ዳዴ እንዲሉ አንገታቸውን ቶሎ እንዲደግፉ ቶሎ እንዲቆሙ ከፈለግን ግን ታይሚታይም ገና ከአራት ሳምንታቸው ጀምሮ ማሰራት ይኖርብናል ማለት ነው ታዲያ ለማሰራት ምንድር ማድረግ ያለብን ቀላል ነው መጀመሪያ ስናለማምዳቸው ደረታችን ላይ ሊሆን ይችላል ወይ ሶፋ ላይ ሊሆን ይችላል ወይም ለእነሱ ምቾት የሚሰጣቸው ቦታ ላይ ከታች እንዲደግፋቸው ፎጣ ነገር ወይም ትራስ ነገር እናደረግና እሱ ላይ እንዲደገፉ ማድረግ ከዛ ቀና እያደረጉ እንዲበረታቱ ወይም እንዲጠነኩ መረዳት ይኖርብናል ይህ ነገር መጀመሪያ ስንጀምረው በጣም አስቸጋሪ ሊሆን ይችላል ወይም ሊያለቅሱ ሊነጫነጩ ይችላሉ የሚጠበቅ ነው ታዲያ ይህንን ግን በየቀኑ ቀስ ቀስ ከሆነ ማልቀስ መነጫነጭ ሁኔታ ቦታን ሊለምዱት ይችላሉ እና ለማስለመድ ደግሞ የሚመክራቸው ሁለት ዘዴዎች አሉ አንደኛ ፊታቸው የሚንቀሳቀሱ መጫወቻዎችን ብታደረጉላቸው ሁለተኛ ደግሞ መስታወት ብታረጉላቸውና መልካቸውን ቢያዩ ቀና እያሉ ያን ለማየት የበለጠ ጥረት ስለሚያደው አንገታቸውን ቀና ለማድረግ ስለሚሞክሩ ያ እንደ ስፖርት ሆኖ ለሆዳቸውም ይረዳቸዋል ለአንገታቸውና ለጀርባ በጣም ይረዳቸዋል ስለዚህ ስላለቀሱ ብቻ ወዲያው ከማንሳት ትንሽ ብናቆያቸው ከዛ ደግሞ አባል ብለን መልሰን ብናስለምዳቸው ይህን ስቴፕ ባይ ስቴፕ የመጀመሪያ ቀን ለምሳሌ 30 ሰከንድ ወይ አንድ ደቂቃ የምናቆይ ከሆነ ሁለተኛ ቀን ሶስተኛ ቀን ደግሞ ቆየት እያልን ሁለት ደቂቃ ሶስት ደቂቃ እያለማመድን ቢያንስ ልክ ሶስት ወር አካባቢ በደንብ አንገታቸውን ደግፈው ቀና እንዲሉ ማድረግ ይችላል ስለዚህ የኛ ጎላችን ወይም እቅዳችን ምንድነው ሶስት ወር ላይ በራሳቸው ቀና እንዲሉና አንገታቸውን እንዲደግፉ ነው ስለዚህ የመጀመሪያው ስፖርት ምን ይባላል ታሚታ ይባላል ማለት ነው ሁለተኛው ስፖርት ደግሞ በጣም ቀላሉ እግራቸውን ወደ ሆዳቸው በማጠፍ አምስት ሰከንድ መያዝ ይህ ሆዳቸው ውስጥ ከፍተኛ ግፊት በመፍጠር ሰገራም ካለ አየርም ካለ እንዲወጣና እንዲንቀሳቀስ ይረዷል እዚህ ላይ ምን የምትፈሩት ነገር የለም በምስሉ ላይ እንደምትመለከቱት ወደ ሆዳቸው እግራቸውን እጥፍ በማድረግ መያዝ ነው ምንም የሚጎዳ ነገር የለም ጋዝም ካለ ይወጣል ማለት ነው ቅጭት ና የሚባለው ነገር እዚህ ላይ አይሰራም ሶስተኛ ደግሞ እግራቸውን በማቆላለፍ ወይም ክሪስክሮስ በማድረግ መጀመሪያ እግራቸውን እናቆላለፋለን ወይም እናጣምረዋለን ከዛ በሁለቱም አቅጣጫ ክሎኳይስ ና አንቲክሎኳይስ ማዞር ወደፊት ወደኋላ ወደፊት ወደኋላ እያለን ማዞር ይህ አሁንም አንጀታቸው ውስጥ ያለውን ጋዝ እንዲንቀሳቀስ በመርዳት ሂፕ ጆይንታቸው ወይም የወገባቸው ጡንቻ እንዲሰራ ና እንዲሁ መገጣጠመ እንዲሰራ በጣም ይረዳል አራተኛው ደግሞ ሳይክሊንግ ይባላል ባይስክሊንግ ወይም ሳይክሊንግ ይህ ልክ ሳይክል እንደሚነዳ ሰው ተራ በተራ ሁለቱ ንግር ጥፍ ዝርግት እያደረጉ ዝርግት ወደ ሆድ በመግፋት በደንብ ማሰራት አየር ከአንጀት ውስጥ እንዲወጣ ይረዳል ማለት ነው አምስተኛውና ቀላል ስፖርት ደግሞ ልጃችንን በድረታችን ላይ ለጥፈን እንይዘዋለን ለጥፈን የምንይዘው ግን ፊቱ ወደኛ ሳይሆን ወደ ውጭ እናደረግ እንይዘው እግሩን ከታች አንስተን ወደ ሆኑ ጥፍ ማድረግ ምንይዘው ቆመን ነው ስለዚህ እግሩን ጥፍ ስናደረግለት ልክ አንድ ሰው ሽንት ቤት እንደተቀመጠ ነት ፊሊንግ ይኖራል ያ ማለት በደንብ ኢንትራብዶምናል ፕሬር በደንብ ኖሩት እንዲያመጥና ጋዙ በደንብ እንዲወጣ ሰገራው በደንብ እንዲወጣ ማለት ነው ይህ በጣም ቀላል ዘዴ ነው ስድስተኛው ዘዴ ደግሞ እጅና እግርን በተቃራኒ ሳይድ ማገናኘት ወይም ስፖርት ማሰራት ለምሳሌ ግራ እጁን ከቀኝ እግሩ ጋር እያደረግን ክሪስ ክሮስ እያደረግን በሁለቱም ዳይሬክሽን እያገናኝን እያለያየን እያገናኝ እያለያየን በራሱ ሁድን በደንብ ነው የሚያሰራው አንጀት ላይ ጋስ ካለ በደንብ እንዲወገድ ይረዳዋል ማለት ነው እነዚህ ቴክኒኮች በጣም መሰረታዊ ናቸው እና እነዚህን በየቀኑ የምታደረጓቸው ከሆነ ቢያንስ አንድ ሳምንት አድርጋችሁ ለውጥ የማታዩ ከሆነ ወርቁርጠት ላይም ወይም የመንጠራራቱ ማማጦ ላይ ለውጥ የማይኖረው ከሆነ ግዴታ ሀኪም ጋር ቀርባችሁ ማማከር ተገቢ ነው የሚሆነው ምክንያቱም ምናልባት የአንጀት ጥበት ሊኖረው ይችላል የአንጀት ችግሮች ሊኖሩ ይችላሉ የነርቭ ጥረት የሚባል ነገር አለ እነዚህ እነዚህ በሙሉ የኦርጋዝ ማብዛት ወር መነፋት ሊያስከሰቱ ስለሚችሉ የወዱስ መፍትዎች ብቻ እያለን አንዳንድ የመዘናጋት ጥሩ ላይ ሆኑ ይችላል ጥርጥር ካላችሁ የጽናት ስፔሻሊስት ኪ መቀቀርባችሁ ታሳዩ መልካም ነው ሌላው የመጨረሻ መነግራችሁ ነገር ደግሞ አንድ ልጅ በጣም እያለቀሰ ማረጋጋት ሲያቀታችሁ ማድረግ የምትችሉ በጣም ቀላል ነገር ነው ነግራችሁ ይህ ይባላል ሞንኪ ኦንትሪ ማለት ልክ አንድ ዝንጀሮ ወይም ጦጣ ልክ ዛፍ ላይ እንዳለች አሲም ታደረጋላችሁ እጃችሁን ትዘረጋላችሁ ሙሉን ሰውነቱ ኖርማልኛ የምናቅፈው በጀርባቸው አይደለም አሁን ግን እጃችን ላይ ሙሉ ሆዱ እንዲያርፉ ነው የምናደረገው ስለዚህ ፊቱ ወደ ታች ይሆናል አንጀቱ ወይም ሆዱ ደግሞ እጃችን ላይ ወይም ክንዳችን ላይ እንዲያርፍ እናረገዋለን ከዛ እሱ እናደረግና እንቅስቃሴ ንዝረት ያለው እንቅስቃሴ እናረጋለን ከፍዝቅ እያደግን ንዝረት ያለው እንቅስቃሴ ስናደረግ ይህ ወዳች ውስጥ ያለውን ጋዝ እንዲሸራሸርና የሚያለክ ስጻን ራሱ ካልም ለማድረግ በጣም ይረዳል ስለዚህ አንጀታቸው በደንብ ሰፖርት ያደርጋል ሆር ቁርጠትም ካለ ይቀንስላቸዋል ስለዚህ በምስሉ ላይ እንደምትመለከቱት ሞንኪ ኦንትሪ በጣም የሚሰራ ቀላል የሆነ ሜትር ነው ሞክሩት ለዛሬ ያለኝ መረጃ ይህን ይመስላል መረጃውን ከወደዳችሁት ላይክ ጥያቄ ካላችሁ ኮሜንት ላይ ያስፍሩልን እንዲሁም ለሌሎች ወዳጆች እንዲደርስ ሼር አርጉት እኔ ዶክተር ፋሲል ለኝ ስፔሻሊስት ሀኪም መልካም ጊዜ